ኦኬ እስካሁን እንግዲህ ከፕሮባቢሊቲ ጋር የተገናኙ ተርሞችን ነው ዲፋይን ያደረግነው። The next major topic is counting rule and assigning probability. So how can we determine how can we count ወይም ደግሞ ምን ያክል የተለያየ outcome ይኖራል የሚለውን ካውንት የምናደርገው በተለያየ መንገድ ዲተርማይን እናደርጋለን። what are the different kinds of outcome it can be existed from a single experiment ማለት የመጀመሪያው ሜተድ multiplying step ኤክስፐሪመንት የምንለው ምን ማለት ነው? ለምሳሌ ሳንቲም ስንወረውር ስንት አውትካም ልናገኝ ይችላል? 2 ኖ ፕሮብለም። ጠጠሯን ስንወረውራት ስንት የተለያየ አውትካም ልናገኝ ይችላል? 6 ኖ ፕሮብለም። ያረገዘችው ሴት ስንት የተለያየ ሪዛልት ልትሰጠን ትችላለች? 2 ወይ ወንድ ወይ ሴት። አውትካሙ ይታወቃል። ነገር ግን እየበዛ ሲሄድስ አንድ ሴት 10 ጊዜ ብታረግዝ ስንት የተለያየ ኮምቢኔሽንስ ኦፍ ቤቢ ልታገኝ ትችላለች? 10 ጊዜ ሳንቲም ብንወረውር ስንት የተለያየ አውትካም ልናገኝ እንችላለን? 5 ጊዜ ጠጠሯን ዳይዋን ብንወረውራት how many numbers of different outcome that we get? ይሄ counting rules ምን ያክል possible outcome ሊኖር ይችላል የሚለው ዲተርማይን ለማድረግ የምንሄድበት ነው። ስለዚህ always በመልቲፕል ስቴፕ ምን ሰራ ከሆነ አንዷ ኤክስፐሪመንት ስንት አውትካም አላት? ለምሳሌ ሳንቲም ስንወረውር 2 አውትካም አለው። ኦኬ ስንት ጊዜ ነው ሳንቲም የወረወረው? 5 ጊዜ ነው ሳንቲም የወረወረው። ስለዚህ 5 ሲባዛ በ2 10 ይመጣል። ስለዚህ 5 ጊዜ ሳንቲም ብንወረውር 10 የተለያዩ ሪዛልቶች ልናገኝ እንችላለን። እሺ 2 ጊዜ ብንወረውር ሳንቲም ኦኬ 2 ጊዜ ነው የወረወርኩት። አንዱ ጊዜ ሰውረውረው ግን ስንት አውትካም አገኛለሁ? 2 አውትካም አገኛለሁ። ወይ ሄድ ወይ ቴል ይሆናል። ስለዚህ 2 ሲባዛ በ2 4 የተለያየ አውትካም ልናገኝ። this is a multiple step experiment የምንለው ማለት ነው። ምኑን በምኑ ማባዛት? numbers of experimentን በእያንዳንዱ ኤክስፐሪመንት ደግሞ ስንት አውትካም የሚለውን አለ በሚለውን ኮንሲደር በማድረግ ኬን በኤን በማባዛት we can determine the numbers of possible outcomes ማለት ነው። ወይም ደግሞ በቲ ዲያግራም መስራት እንችላለን። ለምሳሌ ሳንቲም 2 ጊዜ ብንወረውር ምን ያክል የተለያየ አውትካም እናገኛለን የሚለውን ስናይ አንድ ጊዜ ሳንቲም ነበረኝ ወረወርኩት፣ ሄድ ወይም ቴል አገኘው፣ ሚዛን ወይም አንበሳ አገኘው። ኦኬ ልክ ሁለተኛውን ሳንቲም ሰውረውር ደግሞ መጀመሪያው ሄድ ሆኖ ሁለተኛውም ሄድ ሊሆን ይችላል። መጀመሪያው ሄድ ሆኖ ሁለተኛው ቴል ሊሆን ይችላል። ኦኬ ወይም ደግሞ የመጀመሪያው ቴል ሆኖ ሁለተኛው ሄድ ሊሆን ይችላል። የመጀመሪያው ቴል ሆኖ ሁለተኛውም ቴል ሊሆን ይችላል። ስለዚህ 2 ጊዜ ሳንቲም በወረውር ስንት የተለያዩ አውትካሞች ላገኝ ይችላል ማለት ነው? ሄድ ላገኝ ይችላል። ሴትዮዋ ወንድ ልትወልድ ትችላለች፣ ወንድ ሴት ልትወልድ ትችላለች፣ ሴት ወንድ ልትወልድ ትችላለች፣ ወይም ሴት ልትወልድ ትችላለች በእርግዝና ካየ ነው ማለት ነው። ስለዚህ this one is counting rule based on a multiplication step experiment ማለት ነው። ለምሳሌ አንድ ኤግዛምፕል ለመጨመር እዚህ ጋር KP and L is starting a project designed to increase the generating capacity of one of its plant in northern part of Ethiopia. ስለዚህ የሆነ አንድ ፕላንት አለ፣ እሱን ፕሮዳክሽን ካፓሲቲውን ማሳደግ ፈልገናል። ስለዚህ ፕሮጀክቱ ይሄንን ፕሮዳክሽን ካፓሲቲውን ለማሳደግ ያሰብነው ፕሮጀክት 2 ፌዞች አሉት። ዲዛይኒንግ ፌዝ እና ዲዛይኒንግ ስቴጅ እና ኮንስትራክሽን ስቴጅ። ስለዚህ ይህ ፕሮጀክት 2 የተለያዩ ምኖች አሉት ማለት ነው፣ ስቴጆች አሉት። ዲዛይኒንግ ስቴጅ ኤንድ ኮንስትራክሽን። ስለዚህ አውትካሙ 2 ነው፣ ዲዛይን ኤንድ ኮንስትራክሽንስ። ኦኬ even through each stage will be scheduled and controlled as closely as possible. The management cannot predict beforehand the exact time required to complete each stage of the project. ስለዚህ ለዲዛይኒንግ ምን ያክል ይወስድብኛል፣ ለኮንስትራክሽን ምን ያክል ይወስድብኛል፣ ምን ያክል ወር ይወስድብኛል የሚለውን ኤግዛክትሊ ዲተርማይን ማድረግ አልቻለም። ነገር ግን based on the previous experience, based on the previous similar project ምን የሚል መረጃ አገኘ? always designing stage ወይ 2 ወር ወይ 3 ወር ወይ 4 ወር ነው የሚወስደው። ኮንስትራክሽን ስቴጅ ደግሞ ወይ 6 ወር ወይ 7 ወር ወይ 8 ወር ነው የሚወስደው ለእንደዚህ አይነት ፕሮጀክት የሚል መረጃ አገኘ። ስለዚህ 2 ኤክስፐሪመንት አለ፣ አንደኛው ዲዛይን፣ ሁለተኛው ኮንስትራክሽን። ኦኬ ዲዛይን ከሆነ 3 አውትካም አለው፣ በ2 ወር በ3 ወር በ4 ወር ሊያልቅ ይችላል።
ኦኬ ኮንስትራክሽን የሚባለው ኤክስፐሪመንታችን ደግሞ 3 የተለያዩ አውትካሞች አሉት። ወይ በ6 ወር ወይ በ7 ወር ወይ በ8 ወር ያልቃል። ስለዚህ ይህ ፕሮጀክት በስንት የተለያዩ ወራት ውስጥ ሊያልቅ ይችላል? ወይም ኤክስፐሪመንት አውትካሙን ፈልጉ ብንባል ሲምፕሊ ምን ማድረግ እንችላለን ማለት ነው? ሲምፕሊ ምን ማድረግ እንችላለን? ሁለት ምን አለ ኤክስፐሪመንት አለ። ነገር ግን እያንዳንዱ ኤክስፐሪመንት ስንት አውትካም አለ? 3 አውትካም አለ። 3 አውትካም አለ። ስለዚህ the first experiment 3 ሪዛልት አለው። ዲዛይኒንግ የሚባለው በ2 ወር በ3 ወር በ4 ወር ላይ ያልቅ ይችላል። ኤክስፐሪመንት የሚባለው ደግሞ ኮንስትራክሽን የሚባለው ደግሞ 3 የተለያየ አውትካም ሊኖረው ይችላል። ስለዚህ 3 ሲባዛ በ3 ስንት ይሰጣል? 9 የተለያዩ የወራት ኮምቢኔሽን የዚህ ፕሮጀክት ኤግዛክት ታይሙ ሊነግረን ይችላል ማለት። ለምሳሌ ምን ሊሆን ይችላል? ዲዛይኒንግ 2 ወር ወስዶ ኮንስትራክሽን 6 ወር ሊወስድ ይችላል። ዲዛይኒንግ 2 ወር ወስዶ ኮንስትራክሽን 7 ወር ሊወስድ ይችላል። ዲዛይኒንግ 2 ወር ወስዶ ኮንስትራክሽን ግን 8 ወር ሊወስድ ይችላል። ሌላኛው ዲዛይኒንግ 3 ወር ወስዶ ኮንስትራክሽን 6 ወር ሊወስድ ይችላል። ዲዛይኒንግ 3 ወር ወስዶ ኮንስትራክሽን 7 ወር፣ ዲዛይኒንግ 3 ወር ወስዶ ኮንስትራክሽን ደግሞ 8 ወር። እዚህ ጋርም ተመሳሳይ ማለት። ስለዚህ 9 የተለያዩ አይነት ኮምቢኔሽንስ ኦፍ ፕሮጀክት ሊኖር ይችላል። 2 6 2 7 2 8 3 6 በዚህ ልክ ማለት። ስለዚህ ወራቱን ብንደምረው 2 ሲደመር 6 8 ወር ይወስዳል። 2 ሲደመር 7 9 ወር ይወስዳል። 8 ሲደመር 2 10 ወር ይወስዳል። ስለዚህ በእነዚህ 9 የተለያዩ ኮምቢኔሽን ፕሮጀክቱ ሊያልቅ ይችላል። ወይም በቲ ዲያግራም ብንሰራው ዲዛይኒንግ ላይ 2 ወር ወስዶ ከዛ ግን ኮንስትራክሽን ላይ 6 7 8 ሊሆን ይችላል። ዲዛይኒንግ ላይ 3 ወር ወስዶ ኮንስትራክሽን ላይ ግን 6 7 8 ሊሆን ይችላል ወሩ። ዲዛይኒንግ ላይ 4 ወር ወስዶ ደግሞ ኮንስትራክሽን ላይ 6 7 8 ሊሆን ይችላል። ስለዚህ እኛ የምንፈልገው ከ10 ወር በታች ከሆነ ከ10 ወር በታች መምረጥ ከሆነ 6 of 9 experiment provide design to complete ከ9ኙ 6ቱ ኮምቢኔሽኖች በ10 ወር እና ከዛ በታች ባለው ውስጥ ፕሮጀክታችንን እንደምንጨርስ ይነግረናል። ስለዚህ ይህ በትሪ ዲያግራም ወይም በመልቲፕል ስቴፕ ኤክስፐሪመንት the possible outcomes ምን ያክል የተለያየ ዲፈረንት አውትካም እናገኛለን የሚለውን ሜዠር ካውንት የምናደርግበት። ሁለተኛው ካውንቲንግ ሩል ደግሞ ኮምቢኔሽን የምንለው what are the different combination can be existed. The second useful counting rules allow one to count the numbers of experiment outcome when the experiment involves selecting small n objective from capital N objectives, which means ምን ማለት መሰላችሁ 10 የተለያየ አውትካም ሊኖር ይችላል። ወይም ነው 10 ልብስ አላችሁ። ከ10ሩ ግን 2 ቀለም ያለው ልብስ ልምረጥ ብትሉ ስንት የተለያየ ልብስ መልበስ ትችላላችሁ ነው። ለምሳሌ we get a 10 ከለር ያለው ልብስ አለ። this one is capital N ማለት ነው። ከዚህ ውስጥ ግን እኛ 2 ከለር በቀን 2 ከለር ብቻ ነው የምንለብሰው። this one is small n ማለት ነው። ስለዚህ ስንት የተለያየ ልብስ ልትለብሱ ትችላላችሁ? that is combination የምንለው ይሄን ነው። we have 10 different kinds of outcomes 10 የተለያየ ልብስ አለ፣ ከለር ያለው ልብስ አለ። ከዚህ ውስጥ ግን ሁለቱን ብቻ ኮምባይን እናርግ ብንል ስንት የተለያዩ ልብሶች ልንለብስ እንችላለን? this one is combination የምንለው ማለት ነው። ስለዚህ ኮምቢኔሽን ላይ very important ምንድነው? what matter is the combination group not the order item is considers. order item consider አይደረግም which means order item consider አይደረግም ማለት ለምሳሌ ሬድ እና ብላክ እና ሬድ ልዩነት የለውም ያልኩ ነው ማለት ነው። order item is not consider ማለት ጥቁርና ቀይና ጥቁር ተመሳሳይ ነው ያለው there is no difference between those two kinds of combination ማለት ነው። ስለዚህ በዚህ ፎርሙላ መሰረት ነው የምንሰራው ማለት ካፒታል n ፋክቶሪያል divided by small n ፋክቶሪያል ቅንፍ ውስጥ ካፒታል n ማይነስ ስሞል n ፋክቶሪያል ያደረግን ነው። ፋክቶሪያል ማለት ምን ማለት ነው? ፋክቶሪያል ማለት ለምሳሌ 3 ፋክቶሪያል ማለት 3 ሲባዛ በ2 ሲባዛ በ1 እንደማለት ነው። ኦኬ 5 ፋክቶሪያል ማለት ምን ማለት ነው? 5 ፋክቶሪያል ማለት 5 ሲባዛ በ4 ሲባዛ በ3 ሲባዛ በ2 ሲባዛ በ1 እንደማለት ነው ፋክቶሪያል ማለት። 0 ፋክቶሪያል ደግሞ ከተጠየቀን 0 ፋክቶሪያል ከስንት ጋር ከአንድ ጋር እኩል ነው። ይሄን ዴፊኒሽን መርሳት የለም። እስቲ ኤግዛምፕል ነው። so the counting rule equation about shows that n-ናችን 5 ቢሆን which means 5 different kinds of 5 ክላስ ውስጥ 5 ተማሪዎች አሉ
እነዚህን አምስት ተማሪዎች ሁለት እያደረግን ስንት የተለያየ ግሩፕ መፍጠር እንችላለን? አምስቱን ተማሪዎች ለሁለት ብናረጋቸው ስንት የተለያየ ዲፈረንት ግሩፕ መፍጠር እንችላለን በእነዚህ በአምስቱ ተማሪዎች? ስለዚህ በኮምቢኔሽን ፎርሙላ ነው የምንሰራው 5 ፋክቶሪያል ዲቫይድድ ባይ 2 ምክንያቱም ከአምስቱ ሁለት እያደረግን ስለሆነ የተጠየቅነው ስንት እናገኛለን ማለት ነው 10 የተለያዩ ግሩፖች መፍጠር እንችላለን ማለት ነው 10 የተለያዩ ግሩፖች መፍጠር እንችላለን ማለት ለምሳሌ እነዚህ ስማቸው ABCD የሚባል ከሆነ ተማሪዎቹ ወይም የልብሱ ከለር ABCD የሚል ከሆነ ሁለት እናርጋቸው ብንል ኤን ከሲ ጋር ኤን ከዲ ጋር ኤን ከኢ ጋር ቢን ከሲ ጋር እንደዚህ ያደረግን 10 የተለያየ ግሩፕ ክሬት ማድረግ እንችላለን ማለት ነው በሎተሪም እዚህ ጋር የምታዩትን ኤግዛምፕል ማየት ትችላላችሁ ለምሳሌ 53 የተለያዩ ኮምቢኔሽንሶች ግሩፕ ኦፍ ኮምቢኔሽን ቢኖሩ ከዚህ ውስጥ 6 ዲጂት ያላቸው ኢንቲጀር ነምበሮች ከሆኑ የሎተሪ ቁጥር አሸናፊ የሚያወጣው ስለዚህ አሁን ባየነው በኮምቢኔሽን መሰረት የምንሰራው 22,957,480 የተለያዩ አይነት ቁጥሮች አሉ ማለት ከዚህ ውስጥ እኛ አንዷን ትኬት ነው የምንገዛው ኦልሞስት 23 ሚሊዮን በሉት 23 ሚሊዮን የተለያዩ አይነት ሎተሪ ቁጥሮች ይሸጣሉ ከዛው አንዷ ቁጥር ነች አሸናፊ የምትሆነው ስለዚህ የማሸነፍ እድላችን 1/23 ሚሊዮን ነው ማለት ስለዚህ ኮምቢኔሽን ምን ነው ይሄን ሶስተኛው ደግሞ ካውንቲንግ ሩል ፐርሙቴሽን ምንለው ነው ፐርሙቴሽን እና ኮምቢኔሽን ተመሳሳይ ናቸው ልዩነታቸው ምንድነው ፐርሙቴሽን ከሆነ ኦርደር ኢዝ ማተርስ ኦርደር ቬሪ ኢምፖርታንት which means ቀይና ጥቁርና ቀይ ይለያያሉ እንደማለት ፐርሙቴሽን ከሆነ ቀደም ኮምቢኔሽን ላይ the order is not considered ብለናል ሬድ እና ብላክ እና ሬድ ተመሳሳይ ነው ብለናል permutation ግን ከሆነ order is very important the third counting rule that is sometimes useful to counting rule for a permutation are a group of item where both combinations of group and order with a group are important combination order very important ላይ ቀደም የሰራ ነው ለምሳሌ 5 የተለያዩ ተማሪዎች አሉን ሁለት እያደረግን ስንት የተለያየ ግሩፕ መስራት እንችላለን ብንል የፐርሙቴሽን ፎርሙላችን ይሄ ነው n ፋክቶሪያል ዲቫይድድ ባይ n ማይነስ ካፒታል n ማይነስ ስሞል n ፋክቶሪያል አድርገን እና ስለዚህ አሁን ደግሞ ስንት አገኝ 20 የተለያየ ኮምቢኔሽን መፍጠር እንችላለን ምክንያቱም a እና c እና a ይለያያሉ ማለት permutation ከበደና ለማና ከበደ የተለያየ ሚኒንግ ነው የሚኖራቸው permutation ሲሆን በሚሆንበት ጊዜ ማለት ስለዚህ 5 የተለያዩ ABCD የሚባሉ ከለሮች ቢኖሩን 20 የተለያዩ አይነት የከለር ኮምቢኔሽን መፍጠር እንችላለን እዚህ ጋር እንደምታዩት ሁለቱን ለያይቶን የመዘገበው A እና B እና A የተለያዩ ናቸው ይላል permutation ከሆነ ስለዚህ ስለምን እያወራ ነው counting rules of probability ያያየን which means probability numbers of experiment outcome ምን ያክል ይሆናል የሚለውን ዲተርማይን ለማድረግ multiple step experiment አየን permutation አየን combinations አየን ማለት ነው the next one methods of assigning probability okay possible outcome ዲተርማይን አደረግን ከአንድ ኤክስፐሪመንት ምን ያክል የተለያየ አውትካም ሊመጣ ይችላል የሚለውን ዲተርማይን አደረግን the next thing ደግሞ how we can determine probability on that expected outcomes ለምሳሌ 10 የተለያዩ ኮምቢኔሽንሶች መፍጠር እንችላለን ብለን ስለዚህ አንዷን ኮምቢኔሽን ለማግኘት ምን ያክል ፕሮባቢሊቲ ይወስድብኛል in terms of percentage in terms of proportions ግለጹት ብንባል ማለት methods of assigning probabilities ሶስት አይነት methods of probability assigning ካል classical method relative frequency method እና subjective methods ምንላቸው ማለት ነው ሶስቱንም በደንብ እናያለን ነገር ግን ከዛ በፊት እንድትረዱልኝ የሚፈልገው ስለ probability እኚህ ሁለት basic requirement in order to assigning probability ሁለቱን በደንብ መረዳት አለብን የመጀመሪያው any probability it is between 0 and 1 አይደል ማንኛውም አይነት probability determine በመናረግበት ሰዓት between 0 and 1 ለምሳሌ ሳንቲም ስንወራውር አንበሳ የማግኘት እድላችን ከ0 እስከ 1 ባለው ውስጥ ነው rolling of dice ስንወራውር 3 ቁጥርን የማግኘት እድላችን ከ0 እስከ 1 ባለው ውስጥ ነው ስለዚህ the summations of all probability ሄዶ ስንት ሊሰጠን ይገባል ደግሞ 1 ሊሰጠን ይገባል the summations of probability for all experiment outcome must be equal to 1 ማለት ለምሳሌ ሳንቲም ስንወራውር አንበሳ የማግኘት እድላችን 50% ነው
ሚዛን የማግኘት እድላችን 50% ነው። ሁለቱ ሲደመር አንድ መምጣት አለበት። ሮሊንግ ኦፍ ዳይስ እንወረውር አንድ ቁጥርን የማግኘት እድላችን 1/6 ነው። ሁለት ቁጥርን የማግኘት እድላችን 1/6 ነው። ሶስት ቁጥርን የማግኘት እድላችን 1/6 ነው። ሁሉንም ብንደምረው ፕሮባቢሊቲ አንድ መምጣት አለበት። ይህንን ቤዚክ ሩል በደንብ አንደርስታንድ ማድረግ አለ። ከዛ ክላሲካል ሜተድ የምንለው ምን ማለት ነው? it is one of assigning probability አይደል? expected outcomes ያ የምንጠብቀው expected outcomes የመሆን እድሉ ምን ያክል ነው? ለምሳሌ ቀደም ያየነው ኤግዛምፕል ላይ ሎተሪ ስንቆርጥ 23 ሚሊዮን የሚደርሱ ቁጥሮች የተለያዩ ቁጥሮች ሎተሪ ላይ ሊታተሙ ይችላሉ። that is expected outcomes አይደል? ኦኬ አንድ ሰው የማሸነፍ እድሉ ግን ምን ያክል ነው? አንዷን ሎተሪ የገዛው ሰው የማሸነፍ እድሉ ምን ያክል ነው? 1 divided by 23 ሚሊዮን ማለት this one is probability assign ያደረግንለት ማለት ነው። የማሸነፍ የመሆን እድሉን expected ኢቨንቱ ላይክሊሁዱን in terms of probability measure አደረግን። ነገር ግን ክላሲካል ሜተድን የምንጠቀመው መቼ ነው? when all experiment outcomes are equally likely ማለት ነው። ሁሉም በኤክስፐሪመንቱ ሊወጡ ሊገኙ የሚችሉ አውትካሞች እኩል የሆነ ምን ሲኖራቸው እኩል የሆነ ቻንስ ሲኖራቸው ነው ክላሲካል ሜተድን የምንጠቀመው ማለት። ለምሳሌ ቅድም ያልነው ሳንቲም ስንወረውር ሄድ ወይም ቴል ልናገኝ እንችላለን። ስለዚህ ሄድ የማግኘት እድላችን 1/2 ነው። ቴል የማግኘት እድላችንም 1/2 this one is classical ማለት ምክንያቱም every outcome አንበሳውንም ሚዛኑንም የማግኘት እድላችን ምን ስለሆነ እኩል ስለሆነ ማለት። ሮሊንግ ኦፍ ዳይ ቅድም ያለው እኩል ነው። አንድ ቁጥር ሁለት ቁጥር ሶስት ቁጥር የማግኘት ስለዚህ የተለያየ አውትካም አለ። ያ አውትካም የመውጣት ላይክሊሁዱ እኩል የሚሆን ከሆነ በክላሲካል ሜተድ መስራት እንችላለን። በቀላሉ 1/n አድርገን n ማለት ነምበርስ ኦፍ አውትካም ነው። በአንድ ኤክስፐሪመንት ልናገኝ የምንችል ለምሳሌ ሴትየዋ አርግዛለች። ስለዚህ ወንድ የመውለድ እድሏ ምን ያክል ነው ብትሉኝ 1/2 ላለ ምክንያቱም 2 ምለው ወይ ወንድ ወይ ሴት ሁለት የተለያየ አውትካም ነው የሚኖረው ከዚህ ውስጥ አንዱ ይሆናል። ስለዚህ 1/2 50% ይሆናል ማለት this one is classical method የምንለው ማለት ነው። ሁለተኛው ደግሞ relative frequency method የምንለው so the probability of the outcomes experiment outcome which is determined based on relative frequency method ከተባለ which means the probability which is assigned based on previously available data ማለት ነው። ከዚህ በፊት በሆነው ከዚህ በፊት በተፈጠረው ኢንፎርሜሽን ላይ ዲፔንደንት ሆነን ከሆነ የመሆን ወይም ያለመሆን እድሉን ኤስቲሜትድ የምናደርገው ሪላቲቭ ፍሪኩዌንሲ ይባላል። ለምሳሌ ምን እናደርጋለን? መስከረም ላይ የተወለዱ ጥቅምት ላይ የተወለዱ ዳር ላይ የተወለዱ ዳታ ይዘናል የሰዎችን። ስለዚህ ምን እናደርጋለን? በዛ ዳታ መሰረት መስከረም ላይ የሚወለዱ ሰዎች ብዙ ጊዜ ወንድ ናቸው፣ መስከረም ላይ የሚወለዱ ሰዎች ብዙ ጊዜ ሴት ናቸው እንላለን። ስለዚህ probability of getting male probability getting female it is depends on previously happened ባደረገው ከዚህ በፊት በተፈጠረው ነገር ላይ ዲፔንደንት ሆነን ከሆነ that is relative frequency ማለት relative frequency እንለዋለን ማለት ነው። ለምሳሌ እዚህ ጋር እንደምታዩት example consider the study of waiting time for x-ray department for local hospital። ስለዚህ ከዚህ በፊት የነበረውን የ20 ቀን ዳታ ስንወስድ ሁለት ሰዎች የሚጠብቁት ነው ዜሮ ምንም ኤክስሬ ለመግባት የሚጠብቁ ሰዎች የሌሉበት ለሁለት ቀን ምንም አይነት ሰው አልጠበቀም። አንድ ሰው ግን ለ5 ቀን 5 የተለያዩ ቀኖች አንድ ሰው ቁጭ ብሎ እየጠበቀ ነበር ማለት ነው። ሁለት ሰዎች ለኤክስሬ ለመግባት የጠበቁበት ቀን ደግሞ 6 ነው። 3 ሰዎች የጠበቁበት ደግሞ ቀን 4 ነው። 4 ሰዎች የጠበቁበት ደግሞ 3 ነው። ስለዚህ የ20 ቀን ዳታ ወሰድን፣ ይሄንን መረጃ አገኘን። ስለዚህ ምን እናደርጋለን? the probability of ምንም ሰው የማይጠብቅበት probability of በቃ ኤክስሬ ለመግባት ወይም ለሕክምና የሚመጣ ሰው ላይኖር የሚችልበትን probability ስሩ ብንባል 2/10 እናደርጋለን። 2/20 እናደርጋለን። አንድ ሰው ሊመጣ የሚችልበትስ 5/20፣ ሁለት ሰው ሊመጣ የሚችልበትስ 6/20። this one is probabilityውን በሪላቲቭ ፍሪኩዌንሲ previously happened ባደረገው ዳታ መሰረት ዲተርማይን አደረግነው ማለት ነው። ሶስተኛው እና የመጨረሻው probability assigning method subjective method የምንለው
This one is the probability which is assigned to the expected outcomes based on individual knowledge, based on individual experience, based on individual belief ከሆነ ለምሳሌ አንዳንድ ሰው አይተሻል በሚካኤል ቀን ሎተሪ ስቆርጥ ላሸንፍ እችላለሁ ይላል ወይም በልደቴ ቀን ሎተሪ ከቆረጥኩኝ ሎተሪ ያሸንፋለሁ ይላል ወይም እኔ ጧት ስወጣ የሆነ ቀይ የለበሰ ሰው ሳየው የፍርድ ቤት ቀጠሮዬን አሸንፋለሁ ይላል ስለዚህ የማሸነፍ ያለማሸነፉን ኤክስፐሪመንት አውትካም ላይክሊሁዱን የመሆን ወይም ያለመሆን እድሉን ከሆነ ከራሱ ዕውቀት ልምድ ባህሪ እምነት ጋር አያይዞ ከሆነ የመሆን እድሉን ዲተርማይን የሚያደርገው that is subjective method እንለዋለን ማለት ስለዚህ subjective methods ለኤ እና ለቢ የተለያየ ነው ለሚስተር ኤክስ እና ለሚስተር ዋይ የሳብጀክቲቭ ሜተዳችሁን ፕሮባቢሊቲ አሳይናችሁን ንገሩን ብንላቸው የተለያየ ፕሮባቢሊቲ አንዱ 70% አሸንፋለሁ ይላል አንዱ 60% አሸንፋለሁ ይላል ስለዚህ እንደየ ኢንዲቪጁዋል ቢሊፋችን እንደየ ኢንዲቪጁዋል ኢንፎርሜሽናችን ኤክስፒሪየንሳችን ዲተርማይን የምናረግ ከሆነ that is subjective method እንለዋለን ማለት ስለዚህ ፕሮባቢሊቲን አሳይን ለማድረግ ምን አየን ማለት ነው subjective method አየን relative frequency አየን እና ክላሲካል ሜተድን አየን ማለት